ሰላም ሰላም ያገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ እመቤት እባላለሁ። ይሄንን አዲስ የዩቲዩብ ቻናል ሰብስክራይብ እንድታደርጉ የኖቲፊኬሽን በተንንም ኦን አድርጉ። ምክንያቱም ወደፊት አብረን የምንሰራው አብረን የምናየው ብዙ ቪዲዮዎች ይኖራሉ፣ ብዙ ኦነቶችንም እናወራለን። ይህንን ቻናል ሰፖርት ስለምታደርጉ እጅግ አድርጌ አመሰግናለሁ። ሌላ ቻናል አለ፣ እመቤት ኢትዮጵያ የሚል የኩኪንግ ቻናል። እዛም ላይ ቤተሰብ የሆናችሁ ሰዎች ይሄኛውንም ሰፖርት እንድታደርጉ ሰብስክራይብ እንድታደርጉ ላለው ይህን ስለምታደርጉ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ በብዙ ቪዲዮዎች እመጣለሁ። ዛሬ እንግዲህ ይህንን አዲስ ቻናል ለማስተዋወቅ ያህል እንደዚህ በረዶ እየጠረኩኝ ለማሳየት ያህል መጥቻለሁ። በሌላ ጊዜ ግን የተለያዩ ነገሮችን ይዤ እንደምመጣ ቃል እገባለሁ። አሁን ሰብስክራይብ እያደረጋችሁ ቤተሰብ ስለምታደርጉኝ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።